ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናወራው ስለ ፕሮጀክት ማኔጅመንት ነው። ይሄንን ከዚህ በፊት የመጀመሪያው ቪዲዮዎች የሰራኋቸው አካባቢ የተሰራ ፕሮጀክት ማኔጅመንት ቪዲዮ ነው። የዛን ጊዜ የአማርኛ ሶፍትዌር አልነበረም። ዝም ብዬ በእንግሊዘኛ ነው ፖስት ያደረኩት። ዛሬ ስለ አማርኛ ሶፍትዌር ስላለ ትንሽ ሁለተኛ አዶን አድርጌ ትንሽ ጭማሪ ሰራሁበት ነው። ዛሬ የምናወራው ለማስታወቂያ ኢንትሮዳክሽን ብቻ ማስታወቂያ ኮርሶች ናቸው። የመጀመሪያ ኮርስ ነው ለፕሮጀክት ማኔጅመንት። እዚህ ጋር 3 መጽሐፎች አሉ። የመጀመሪያ ያደረኩት እና የመጨረሻው ፕሮጀክት ማኔጅመንት ኤግዛም የሚባለው ነው እና እነዚህ 3ቱ ስለ ፕሮጀክት ማኔጅመንት የሚረዱ ናቸው። ፕሮጀክት ማኔጅመንት ባዲ ኦፍ ኖሌጅ ሁለተኛው መጽሐፍ እና ፕሮጀክት ማኔጅመንት ፕሮፌሽናል ያኛው ለሰርቲፊኬት የተዘጋጁ ናቸው እና ለፒኤምፒ ፕሮፌሽናል ፕሮጀክት ማኔጅመንት ፕሮፌሽናል የሚባለው እሱ የኤግዛም ነው፣ ፕራክቲስ ኤግዛም እና ለሰርቲፊኬሽን የተዘጋጁ መጽሐፎች ናቸው። የመጀመሪያ እና የመጨረሻ ፕሮጀክት ማኔጅመንት ባዲ ኦፍ ኖሌጅ የታወቀ እንትን ነው። እነዚህ በየአመቱ የሚያሳድሱ ስለ ፕሮጀክት ማኔጅመንት በምን መንገድ ይሄድ የሚባለውን እሱ ላይ የሚጽፉት እነዚህ በግሩፕ የሚያወጡት እነዚህ ናቸው እና ፒምባክስ የታወቀ መጽሐፍ ነው። እሱም ራሱን ከፕሮጀክት ማኔጅመንት ጋር የተያያዘ ስለ ፕሮጀክት ማኔጅመንት በምን መንገድ ሂድ የሚባለውን እሱን ጋይድ የሚሰራው እሱ ነው። ኦኬ ዛሬ የምናወራው ፐር ሪኩዌስት ጋራ ነው። ስለ ፐር ሪኩዌስት ነው። የመጀመሪያ 16 ቪዲዮዎች ነበሩ። እነሱን ጨርሰን ከነሱ ላይ ያመጣናቸው ቶፒኮች ናቸው። ተበላልሽ ይሄን የምነግረው ምክንያቱም አንድ ቪዲዮ አይቶ ለመሄድ የሚፈልግ ሰው ምን አለ ስለምንድን ነው ይሄ ቪዲዮዎች ቢባል ስለዚህ ነው እና እነዚህ ቶፒኮች አሉ ፐር ሪኩዌስት የሚባሉ እነሱን ተጠራቅመው እንደዚህ አይነት ቶፒኮች ከዛ የወጡ ቶፒኮች ናቸው። የዌርሃውስ ኤንድ ሪቴል ትሬድ የሚባለውን አይተናል። ከሚቀጥለው ሳምንት ደግሞ ስለ ሞተር ሳይክል ቬሂክል እና አውቶሞቢል የሚባለውን እዛ ጋር ገባ ብለን እናያለን። ከዚህ ይሄንን ሳምንት ስንጨርስ እና ወደ የመጀመሪያውን ሴሽን 6 ወር ጨርሰን አሁን ሁለተኛውን 6 ወር ጀምረናል። ኦኬ ያን ስንጨርስ ደግሞ እነዚህ ማኒፋክቸሪንግ ጀምሮ ኮንስትራክሽን ኤጁኬሽን እያለ እስከመጨረሻው ኢንፎርሜሽን ኤንድ ኮሚኒኬሽን የሚለው ድረስ እሱን ደግሞ ገባ ብለን እናያለን። ዛሬ የምንጀምረው ስለ ፕሮጀክት ማኔጅመንት ነው። ፕሮጀክት ብለን ስናስብ በስመ ፕሮጀክት በተለያየ ነው። አሁን ቤት ውስጥ እንኳን በትንሽ ፕሮጀክት ብናስብ ሰው የራሱን ፕሮጀክት በየቀኑ የሚሰራው አይነት ፕሮጀክት ስናስብ አሁን ቤት ላሳድስ አንድ ክፍሌን ላሳድስ ብል ስንት ብር አለኝ ማለት ጀምራለሁ። መጀመሪያው ፋይናንሻል ነው። ምን አይነት ብር አለኝ ብዬ ጀምራለሁ። ከዛ ደግሞ ብሩን ሳየው አንዱ 500 ብር አጠፋለሁ፣ ያለኝ 500 ብር ነው። አንዱ ደግሞ 2000 ብር አጠፋለሁ ይላል እና በዛ ይጀምራል። ከዛ ብሩ ካለ በኋላ በምን አይነት ልቀይር፣ ይሄ ብር ባጀቴ 200 ከሆነ 2000 ከሆነ ወይንም 500 ከሆነ ባጀቴ ሰው መቅጠር እችላለሁ ወይ እና ይሄንን ምን አይነት ነገር ማድረግ እችላለሁ? ቤቱን ቀለም መቀባት ብቻ እችላለሁ ወይንም አንዳንድ ነገር መጨመር እችላለሁ? ካቢኔት ማስገባት እችላለሁ ወይ ምን የሚለውን ወደዛ ነው። ደግሞ ካቢኔት ካልኩኝ ይሄንን ስራ በቀለም መቀባቱን እኔ ራሴ በቀባው ገንዘብ ይቆርጥልኛል ወይ ነው እና ምን አይነቱ ወይንስ ከሰው ልቅጠር ወይ ወይንስ ኮንትራት ላድርገው በኮንትራት መንገድ ልሂድ ወይ ምን የሚለው ጋር ይሄዳል። ፕሮጀክት የሚባለው ወደዛ አይነት የሚያስብ ነገር ነው። ኦኬ የምንጀምረው የፕሮጀክት ፒምባክስ የሚባለውን ትንሽ ምን ያ መጽሐፍ ምን ያቅፋል የሚለውን ትንሽ የመጀመሪያ 2ቱን ስላይድ እዛ ላይ እንጀምራለን። የመጀመሪያው ፒምባክስ የሚያቅፈው ጋይድላይን ይሰጣል ነው። ከፕሮጀክት ጋር ፕሮጀክት
የሚባል ነገር ላይ ሲገባ ሰው በዚህ መንገድ ማቀፍ አለበት። ይሄንን ካልሆነ ይሄ ፕሮጀክቱ መሰራት አይችልም ማለት ነው። ምክንያቱም ፕሮጀክት ከትንሽ ከቤት መስራት ጀምሮ እስከ ብሪጅ ድረስ ትላልቅ ብሪጆች የኮንስትራክሽን ምን አስፋልቶች ምኖች ሲባል ፕሮጀክቱ ትልቅ እየሆነ ይሄዳል እና የጋይድላይን ያስፈልገዋል። ምክንያቱም በዛ ፕሮጀክት ሲባል ፕሮጀክቱ በገንዘቡ ከፋ ያለ ባጀቱ ከፋ ያለ ነው። ከዛ ደግሞ ሰዓት አለ፣ በስንት ሰዓት ውስጥ ልጨርስ ምን የሚለው እሱን ሁሉ በጋይድላይን መቀመጥ አለበት። ዲፋይን ፕሮጀክት ማኔጅመንት ሪሌትድ ኮንሴፕት እና ከፕሮጀክት ማኔጅመንት ጋር የተያያዙ ኮንሴፕቶችንም ስለዛም ይናገራል ፕሮጀክት መጽሐፉ። ፕሮጀክት ማኔጅመንት ላይፍ ሳይክሉን ያወራል። ፕሮጀክት ላይፍ ሳይክል የሚባለውን the guideline contains globally recognized standard እና ፒምባክስ በሁሉም አገሮች የተቀበሉት መጽሐፍ ነው እና ጋይድላይኑ በሁሉም አገሮች የሚጠቀሙት ነው ማለት ነው። ፒምባክስ የሚባለው body of knowledge የሚባለው መጽሐፍ። Okay, purpose of PMPAC guideline. The concept of the project management as a professional indicates. Now, so provides knowledge. በፒምባክስ ውስጥ የሚጻፈው ነገሮች ከፕሮጀክት ጋር የተያያዘ አንደኛው ምን አይነት ስኪል መኖር አለበት፣ ከፕሮጀክት ጋር የተያያዘ ቱልስ ምን አይነት ቱልስ መጠቀም ትችላለች፣ ከፕሮጀክት ጋር የተያያዘ ቴክኒኮች አሉ ወይ ምን አይነት ጋራና ፕሮጀክቱ እንዴት አድርጎ በብዛቱ ፕሮጀክቱ በትክክል የሚያልቁና በሰክሰስ የሚባሉ ወይንም ስራውን የሚጨርሱ አይነት ፕሮጀክቶቹ በምን መንገድ ሄደው የሚሄዱ ናቸው የሚለውን እሱ ላይ ያቀርባል። It provides an access to knowledge and practice. እና በሰዎች ከመግባታቸው በፊት ፕሮጀክት ትላልቅ ፕሮጀክት ላይ ለመግባት ከፈለጉ ይሄንን ኖሌጅ ሳይዙ ፕሮጀክቱን አይሰጧቸውም እና ይሄ ፕሮጀክት ማኔጅመንት ኖሌጁና ምን አይነት በምን መንገድ እንደሚይዙት እሱ የሚያስፈልግ ቱልስ ነውና ይሄ ፒምባክስ የሚባል የታወቀ መጽሐፍ ነው፣ ትልቅ መጽሐፍ ነውና ስኪል ቱልስ ቴክኒክ የሚለውን ያቀርባል። Okay, what is a project now? A project is a series of tasks that needs to be completed to reach a specific outcome. እና ፕሮጀክት የምንለው የመጀመሪያ ሰዓት ያለው ነው፣ መጨረሻ ሰዓት ያለው የሚያልቅ ነው ማለት እንጂ ፕሮጀክት የሚቀጥል ነገር አይደለም። ፕሮጀክት ስንል የታስክ ነው፣ ስራ ነው፣ አንድ ነገር መስራት ያለብን ስራ ነው፣ እሱ ፕሮጀክት ይባላል። A project can also be defined as a set of input output required to achieve a particular goals. ፕሮጀክት የሚባለው አንድ ነገር ለኢንፑት አውትፑት በኢንፑት አውትፑት የሚያስፈልግ ነገር ጋር የተሳሰረ ማለት አንድ ነገር ይሄንን ቤት ለመስራት አንድ ነገር ማቅረብ አለብኝ ብል አንዳንድ ጊዜ ቱልስ ይሆናል፣ እቃዎች ይሆናል ያለው ማቅረብ የምችለው ወይንም አንድ ነገር ዞር ማድረግ አለብኝ አውትፑት ወይንም አንድ ነገር ማቅረብ ያለብኝ እሱን ይጨምራል ማለት ነው። ፕሮጀክት can range from simple to a complex, can be managed by one person or 100. ፕሮጀክት አሁን እንዳልኩት ቤት መቀባቴን በ500 አንዱ 2,000 ብር ብሎ እሱን ቤት መቀባት እሱ ፕሮጀክት ሊሆን ይችላል። ምክንያቱም ገንዘብ ያስፈልገኛል፣ ሰዓቴን ሰዓት ያስፈልገኛል፣ ሰው ልቅጠር ወይ ያልኩኝ እሱ ትንሽ ፕሮጀክቶች ሊሆን ይችላል ወይም ትልቅ ፕሮጀክት ሊሆን ይችላል እና ኮምፕሌክስ ፕሮጀክት ሊሆን ይችላል። ፕሮጀክት በሳይንቲፊክ ፕሮጀክት አለ። አሁን በሳይንቲፊክ ፕሮጀክት ኮሮናን ማጥፋት እሱ ፕሮጀክት ሊሆን ይችላል። ኮሮና ከዚህ ቦታ ላይ ለማጥፋት ብለን የሚለፉበት መንገዶች እሱን ፕሮጀክት አድርገው ሊይዙ ይችላል። What is a project? አሁንም እየቀጠልን ነው። ምንድነው ፕሮጀክት የሚለው ጋር
termination include by request of customer, sponsor, or champion. Temporary refers to the project's engagement and its longevity. እዚህ ጋር ቃሎች ነው የሚነግረኝ termination የሚባለውን የሚደረገው በእንትን ነው ሰዎች መጀመሪያ መጠየቅ አለባቸው እነዚህ ገንዘብ የሚሰጡት ሰዎች ጋራ ነው እና ገንዘቡን ማውጣት አንፈልግም በቃ ይሄ ፕሮጀክት አያስፈልግም ካሉ እነሱ ካስተመሮቹ ናቸው ስፖንሰርም ግና ያንን ፕሮጀክት ይሰራ ብለው ሻምፒዮን ሲሉ ያንን ፕሮጀክት ይሰራ ብለው ገንዘብ ያዋጡ ናቸው እነሱ ይሄ ፕሮጀክት አያስፈልግም ካሉ ገንዘብ በዛ ፕሮጀክቱ ያልቃል ምክንያቱም ገንዘቡን የሚቀጥል ሰው የለም ማለት ነው አሁን እዚህ ጋር የራሴ ፕሮጀክት ላይ በ500 ብሩን አልሰጥም በቃኝ ፕሮጀክቱን ከዚህ ትንሽ ከፍለውና ለአሁን ተሰራበት ከዚህ ቀጥሎ ቤቱ አይቀባብዬ ትቼው መሄድ ይችላል እና ያ ፕሮጀክቱ በካስተመሮቹ ይሰራ ያሉትና ገንዘቡን የሚያዋጡት በእነሱ ጉልበት ላይ ነው መቀጠሩና መቆሙ ቴምፖራሪ የሚባለው ደግሞ የላይፉን ሰዓቱን የሚነገር ነው ከዚህ እስከዚህ ሰዓት የሚለውን እሱ ምን ያክል ነው ሎንጂቲቪቲውን እሱ ላይ የሚቆጣጠር ነው temporary does not typically apply to the product service or result እና ቴምፖራሪ ብለን ቃሉን የምንሰጠው በትርጉሙ የሚሰጠው በሰዓቱ ነው እንጂ በእቃው አይደለም ምንድነው ቴምፖራሪ ነው ስንል ስለ ሰዓቱ ነው የምናወራው ማለት ነው ኦኬ አሁን እየቀጠልን ነው ፕሮጀክት managing a project typically include አሁን ደግሞ ስለ APS ስለ PMP ስታንዳርድ ነው የምናወራው ፕሮጀክት ማኔጅ ምንለው ትርጉሙ ምንድነው ነው PMP የተረጎማቸው መንገዶች the project requirement it is the accomplishment through the appropriation application and integration of the 47 logistic group project management process እና 47 መንገዶች አሉ ግማሹን እናያለን 47ቱንም አናይም እነዚህን 47ቱን የሚያቅፈው 5 መንገዶች ከዚህ በፊት አይተናቸዋል ፕሮጀክት ማኔጅመንት ጋራ እሱ እንዴት ፕሮጀክት ላይፍ ሳይክሉ ጋራ እሱ ይተያያዙ እነሱ የአምስቱ ፕሮሰስ ግሩፕ ይባላል ኦኬ እነዚህ ናቸው ፕሮጀክት ማኔጅመንት ፕሮሰስ ግሩፕ ስናስብ እነዚህን ፕሮጀክት ኢኒሺየት ይደረጋል ሲጀመር ከዛ ፕላን ይደረጋል ከዛ ኤክስኪዩት ይደረጋል ከዛ ሞኒተር እና ኮንትሮል ይደረጋል ከዛ አይደንቲፋይድ እና አይደንቲፋይ ሪኳየርመንት ይሆናል እና እነዚህ አምስቱ መንገዶቹ እነዛ 47ቱን የሚያቅፉ ናቸው እንትኖች 47 ካቴጎሪ አለ ፕሮጀክት ሲያስቡ 47 ነገርን የሚያቅፍ ነውና ግማሹን እናያለን ምንድነው የሚለው ጭማሪ ሁሉንም ለማየት ከፈለገ በፒኤምፒ የሚባለው በስታንዳርዱ እሱን ገባ ብሎ ማየት ይቻላል ኦኬ the 5 processes ትንሽ እዚህ ጋር ትንሽ እንጨምር እንመልከት addressing the various needs concerns and expectation of a stakeholder and planning and execution of the project እነዚህ አምስቱ መንገዶች ጥቅማቸው stakeholder የሚባሉት ይሄ ስራ ይሰራ ቀድም እንዳላችሁ እንደ ካስተመሮች ምንም ይሁሉት መጨረሻ ላይ የሚጠቀሙት ዛካባቢ የሚኖሩ ሰዎች stakeholder ይባላሉ ምክንያቱም የነሱ ሰፈር ላይ ነው ይሄ ፕሮጀክት የሚሰራው ስለነሱን ይነካል እዚህ ጋር ኤሌክትሪክ ፓወር ምናምን ካሉ when chemical company ከፍታለ ነው ውሃውን ያቆሽሻል አየሩን ያቆሽሻል ምን ብለው እዚህ ጋር ያሉት ስቴክሆልደር ይሆናል ማለት መጨረሻ ላይ እዚህ ነው የምንኖረው እዚህ አካባቢ እሱ እንዲገነባ አንፈልግም ማለት ይችላል ወይንም እሱ ገንባ ባካችሁ ያረባካችሁ ማለት ይችላል ኦኬ እነሱ ስቴክሆልደር ናቸው እና ለነሱ እነሱም ገብተው ፕላኑን ኤክስኪዩሽን ፕሮጀክቱን
ለጥቅም የሚጠቅም ከሆነ እነሱ ፕሮጀክቱ እንዲሰራ ሲፈልጉ ያንን ይረዳል ነው። ኦኬ setting up, maintaining and carrying out communication among stakeholders እና ከስቴክሆልደሮቹን ማነጋገር ያስፈልጋል። እነሱ ጋራ መግባባት ያስፈልጋል። ምን ማለት ያስፈልጋል? ለምን እንደሚሰራ ለዚህ አካባቢ አስፋልት ከሌለ አዲስ አስፋልት ሊያስገቡ ሲሉ የዛን ጊዜ ኮሙኒኬት ያደርጋሉ። ምክንያቱም እዚህ ጋር አስፋልት ከገባ ሱቆች ይገባሉ፣ ቢዝነስ ይገባል፣ በቀላሉ ካገኛለሁ ምን የሚባለው ጋር መሄድ እንችላለን። ኦኬ 47ቱ እነዚህ ናቸው። ሁሉንም 47ቱንም አናየም፣ ግን 21 አካባቢ ድረስ እናያለን። የመጀመሪያ ፕሮጀክት ኢንቴግሬሽን ማኔጅመንት ነው። አንዱ ጥቅሙ የፒኤምፒ የፕሮጀክት ጥቅሙ ፕሮጀክት ኢንቴግሬሽን ማኔጅመንት ማድረግ ይቻላል። ፕሮጀክት ኢንቴግሬሽን ፕሮሰስ ማድረግ ይቻላል። ዲቨሎፒንግ ፕሮጀክት ቻርተር አንዱ ፕሮሰስ ነው። ዲቨሎፒንግ ፕሮጀክት ማኔጅመንት ፕላን አንዱ ፕሮሰስ ነው። ዳይሬክቲንግ ማኔጅመንት ፕሮጀክት ወርክ የሚባለውን እሱን ያደርጋል። ሞኒተሪንግ ኮንትሮሊንግ ፕሮጀክት ወርክ ይሄ በሙሉ ፒኤምፒ ጋራ ከፒኤምፒ ጋራ የገባ ሰርቲፊኬት የሚደረግበት ናቸው። ኦኬ ከዛ ደግሞ ፕሪፎርሚንግ ኢንቴግሬሽን ቻርት ኮንትሮል አለ። ከዛ ክላስ ፕሮጀክት ኤንድ ፌዝ አለ። ከዛ ፕሮጀክት ስኮፕ ማኔጅመንት አለ። ስኮፕ ማኔጅመንት ፕሮሰስ አለ። ፕላን ስኮፕ ማኔጅመንት አለ። አሁን ደግሞ ይቀጥላል። ጭማሪ 10ን እናያለን። አንዱ ኮሌክቲንግ ሪኳየርመንት ነው። ከዛ ዳይሬክቲንግ ስኮፕ ነው። ክሬቲንግ WBS ነው። ቫሊዴቲንግ ስኮፕ አለ። ከዛ ኮንትሮሊንግ ስኮፕ ፕሮጀክት ታይም ማኔጅመንት አለ። ከዛ ፕሮጀክት ታይም ማኔጅመንት ሁለት ጊዜ ነው ይቅርታ። ይሄኛው ፕሮሰስ ነው። አንዱ ፕሮሰስ ነው፣ አንዱ ማኔጅመንት ነው ብቻ ነው። ኦኬ ፕላን ስኬጁል ማኔጅመንት፣ ከዛ ዲፋይኒንግ አክቲቪቲ አለ፣ ሲኩዌንስ አክቲቪቲ አለ። ኦኬ ፕላን ብለን ስናስብ እዚህ ጋር ደግሞ ትንሽ ፕሮጀክት ፕላን ጋራ ትንሽ ልናይ ነው። ፕሮጀክት ፕላን እዚህ ጋር ፕላን ስናስብ የተለያየ ፕላኖች አሉ። ለፕሮጀክት ፕሮጀክት ማኔጅመንት የራሳቸውን ፕላን ስቴጅ አለ። ኢኒሺያል ስቴጅ አላቸው። ከዛ ፕላኒንግ ስቴጅ ይገባሉ እና ፕላን የሚባለው ግን ለተለያየ ነገር እንጠቀማለን። ምን አይነት ፕላኖች አሉ ከፕላን ጋር የተሳሰረ ብለን ትንሽ ደግሞ ገባ ብለን ዛሬ ስለ ፕላን እናያለን እና በስመ ፕላን ምን አይነት ኦርጋናይዜሽን እና ምን አይነት ፕላን ጋራ የተጠቃቀፈ ቦታዎች አሉ ብለን እሱ ልናይ ነው። ኦኬ ከዚህ እንጀምራለን። the project and its purpose ምንድነው? ፕሮጀክት ጥቅሙ ደግሞ ምንድነው ብለን the purpose of a project and its project management is the achievement strategy goals systematically and its control manner. ፕሮጀክት ማኔጅመንት ስናስብ አንድ ነገር መቆጣጠሪያ መንገዶች ናቸው እና በሲስተማቲክሊ ብለን ማለት በስቴጅ ነው። መጀመሪያ ይሄን እናደርጋለን ከዛ ይሄን እናደርጋለን ብለን በዛ መንገድ የምንሄደው ነው። ፕሮጀክት ማኔጀርስ are responsible for leading the project planning, executing, making sure that the planned deliverable will be available at the end of a project እና ፕሮጀክት ማኔጀር የሚባሉ ስራቸው ፕሮጀክቱን ጀምረው ፕሮጀክቱ እስከሚያልቅ ድረስ አብሮ ቁጭ ብለው ፕሮጀክቱ ሲያልቅ ዘግተው ቁልፍ የፕሮጀክቱን ይሰራ ያሉት ሰዎችን ለነሱ እጅ ውስጥ አስገብተው የሚቀጥለው ፕሮጀክት መሄድ ነው እና ስራቸው እሱ ነው። ከአንድ ፕሮጀክት ወደ አንድ ፕሮጀክት ወደ አንድ ፕሮጀክት ወደ አንድ ፕሮጀክት ብለው ፕሮጀክት ላይ መስራት ነው። Okay, what's a project and its type? አሁንም እየቀጠልን ነው። ኮንስትራክሽን ፕሮጀክት በፕሮጀክት ታይፖች ስናስብ እነዚህ አምስቱ ናቸው። አንደኛው ከኮንስትራክሽን ጋር የተያያዘ ፕሮጀክት የሚባል ቦታ ጋር ሊያደርጉ ይችላል። ፕሮጀክት ምን አይነት ቦታ ውስጥ ያስፈልጋል ብናስብ
ከኮንስትራክሽን ፕሮጀክት አለ ከአርቲፋክት ጋር የተያያዘ ከዛ ደግሞ ከሪሰርች ጋር የተያያዘ ፕሮጀክቶች አሉ ፕሮዳክት ኖሌጅ ጋር የተያያዙ ሪሰርቾች አሉ ከሪሰርች ጋር ኢንጂነሪንግ ጋር የተሳሰረ ፕሮጀክት አሉ እሱ ደግሞ ከፕሮዳክት ቼንጅ ጋር የተሳሰረ ነው ከፕሮኩርመንት ፕሮጀክት ፕሮዳክት ቢዝነስ ሪሌሽንሺፕ የተባለ ደግሞ አይነት ከዛ ጋር የተሳሰረ ፕሮጀክቶች አሉ ከቢዝነስ ጋር የተሳሰረ ኢምፕሊሜንቴሽን ጋር የተሳሰረ ነው አሁን ቢዝነስን እዚህ ጋር ቢዝነስ ከፍቻለሁና ኢምፕሊሜንት ማድረግ ፈልጋለሁ አዲስ ሶፍትዌር ኢምፕሊሜንት ባረግ እሱም ፕሮጀክት ሊሆን ይችላል እና ፕሮጀክት በግድ በአስፋልት መስራት ብቻ አይደለም ወንም ትራፊክ ላይት ማዘጋጀት ብቻ አይደለም ፕሮጀክት በምንም ቦታ ሊጋ ፖስት ኦፊሱ የራሳቸውን ፕሮጀክት ከፖስት ኦፊስ ጋር የተያያዘ ፕሮጀክት ሊገባ ይችላል ፖስትማኑ ዲሊቨር የሚያደርገውን ሰዓቶች ከፖስት ኦፊሱ ጋር የተሳሰረ አሁን እያንዳንዱ ቤት እዚህ ጋር ፖስትማኑ ደብዳቤ የምጥልበት ሰው ቤት ላይ እሱን ፖስታ ማስቀመጥ አለባችሁ የሚል ህግ አለና እያንዳንዱ ቤት አሁን እዚህ ጋር ትራሽ የሚያነሱ ሰዎች እያንዳንዱ ሰው ቤት ሪሳይክል ያስገባሉ ትራሽ ኮንቴነሩ ይሰጣሉ ትራሽ የሚያነሱ ሰዎች እና ያ የእንትን ፕሮጀክት ነው መጀመሪያ ይሄ እንትን እያንዳንዱ ሰው ቤት ፕሮጀክት እንትን አለው ወይ እንዴት አድርገን ይሄን ትራሽ ኮንቴነሩን ለእያንዳንዱ ሰው ቤት እናድረስ አይነት ነገር ኦኬ stage of project design ቅድም ያየናቸው እነዚህ ነው ፕሮጀክት ኢኒሺየት እናደርጋለን ከዛ ፕሮጀክት ፕላን እናደርጋለን አሁን ስለ ፕላኒንግ ወደ ፕላኒንግ ይሄድን ነውና ከፕሮጀክት ፕላኒንግ ጋር እየቀጠልን ነው ፕሮጀክት ኤክስኪዩሽን አለ ፕሮጀክት ሞኒተር አይተናል ፕሮጀክት ክሎዚንግ እና አሁን ፕላኒንግ ስናስብ ከፕሮጀክት ፕላኒንግ አንዱ ስቴጁ የሱ ነው what's the different type of project plans ስናስብ ምንድናቸው ነው አንዱ ታይፕ ስናል ኢኒሺያል ፕላኒንግ አለ በፕላን በስመ ፕላን just በፕላኑ ስቴጅ ጋር የተሳሰረ ኢኒሺያል ፕላኒንግ አለ ከዛ ሬፈረንስ ፕላኒንግ አለ ከዛ ቤስ ፕላኒንግ አለ ከዛ ኮንቲንጀንሲ ፕላኒንግ አለ ከዛ ሆሪዞን ፕላኒንግ አለ ከዛ አክሽን ፕላኒንግ አለ የትኛው በበቲኛው መንገድ ነው ከኢኒሺያል ቀጥሎ በተለያየ መንገድ ጋራ ፕላኒንግ ራሱ የራሱ ረዘም ያለ መንገዶች አሉት ማለት ነው ኦኬ ኢኒሺያል ፕላን ስናስብ ምንድናቸው ነው the original plan maybe planning changed first plan that is the first activity in the first activity of the followed after እና ኢኒሺያል ይሄንን ፕሮጀክቱ ይሁን ብለን ከጀመሩ በኋላ በፕላኒንግ ነው ማለት ይሄ እዚህ ጋር አስፋልት እንስራ ብለን ከፕላን ማድረግ ከጀመሩ በኋላ ከዛ ቀጥሎ ፕላን ይጀመራል ኢኒሺያል ይሆናል ማለት ገንዘብ ይሄን አይነት ገንዘብ ያስፈልጋል ይሄን አይነት ነገር ያስፈልጋል ሜዠርመንት ያደርጉና ዋጋውን ያዩና እንዴት አስፋልቱ እንደሚሄድ ወዴት መንገዱ እንደሚጠመዘዝ የቱ ጋር ትራፊክ ላይት ይሆናል እንትን የቱ ጋር ነው ዲፊካልት አስፋልቱን ለመስራት ምን ሲባል እሱ ላይ ፈርስት ፕላን the second plan the third plan ያለ በእንደዛ መንገድ ነው የመጀመሪያው ፕላን ከዛ የሚቀጥለው ፕላን ከዛ የሚቀጥለው ፕላን ያለ እና እንደሱ እዚህ ጋር ቤት እንስራ በእንል እንደሱ በተለያየን ሆስፒታል እናስገባ ሆስፒታሉ እንዴት ይቆማል ምን ያስፈልጋል ምን ሲባል ኢኒሺያል ፕላኑ ጋራ የመጀመሪያው ፕላን ሆስፒታል ቢልድ እናርግ ነው ከዛ ቀጥሎ ሆስፒታል ቢልድ እናርግ ካልን በኋላ የቱ ጋር ነው ኦኬ ከዛ ሬፈረንስ ፕላኒንግ ምንድነው ነው ኦኬ ሬፈረንስ based pricing is a healthcare cost okay contaminated model that limit what a group health plan will pay for a certain high cost services including hospital and
patient facility changes reference plan በብዛት ጊዜ የሚጠቀሙት ለሆስፒታል ጋር የተሳሰረና በሰዎች መክፈል ይችላሉ መክፈል አይችሉም የሚለው ጋራ ከዛ አይነት ፕላን ጋር የሚጠቀሙት መንገዶች ናቸውና ይሄን አይነት ፕላን ሲያስቡ ከኢንሹራንስ ጋራ ከመክፈል ጋራ የተሳሰረ ነው there are a variety of reference based price strategy employers can implement እና እዛ ጋር የሚሰሩ ሰዎች ሄልዝ ኬር ኢንሹራንስ መያዝ ይችላሉ ወይ ብሉ ምን አይነት ሬፈረንስ ፕላን አለ ነው ኦኬ ከዛም the purpose contingency plan ስንል ደግሞ contingency plan ምንድነው ነው the contingency or a plan is allowed an organization to return its own daily operation as quickly as possible after the unforeseeable event እና contingency plan ማለት ይሄ ፕላን ባይሳካ ይሄ ፕላን ይሁን የሚል እሱን አይነት መንገድ የቆመናቸውና እሱ contingency plan ይባላል the contingency plan protects resources minimize customer inconvenience and identify key stock assign specific responsibility in a context of the recovery እና አንድ contingency plan ማለት ይሄ ፕላን በዚህ መንገድ ብንሞክረው ባይሳካ አሁን ፕላን ይዤ ይሄንን ሮድ በዚህ መንገድ እንስራ ብዬ ባቀርብ contingency plan ይዤ ባላቀርብ የሚበቃ ፕላን አይደለም ይሄንን መንገዱ በዚህ ጋር ይዘጋል ቢባል ይሄንን ሁለተኛ በዚህ መንገድ ብንሞክር ብሎ በሁለት መንገድ ቢያቀርቡ contingency ይባላል ማለት ይሄ ባይሳካ በዚህ መንገድ ሄዳለሁ Okay, contingency plan includes your contingency plan should include a step-by-step guideline for what to do in case of event has occurred and how to handle the situation. እና አንዱ ባይሳካ step by step ማለት በዚህ ብሎ ዘርዝሮ ማስቀመጥ ነው እንጂ በቀላሉ ይሄን አይነት ፕላን ብቻ ሳይሆን አይበቃም በትክክል በደንብ ረዘም ብሎ በትክክል የተጻፈ መሆን አለበት further it should also include information about key personnel to reach out to include their up to date contact information not contingency plan ሲጨምሩ አብሮት ማንንም አብሮት ይሄ እነዚህ ሰዎች ከዚህ ፕላንን ይሄን በዚህ መንገድ የሚያሳኩ ሰዎች እነዚህ ናቸው ብሎ ስለነሱ ኢንፎርሜሽን መጨመር ነው ኦኬ contingency plan in business ከቢዝነስ ጋር የተሳሰረ contingency plan እየቀጠልን contingency plan is a roadmap created by management to help an organization respond to an event that may or may not happen in the future እና አንድ ነገር በዚህ መንገድ ብቻ ብለን ቁጭ ብለን ይሄ ነገር አሁን ቶርኔዶ ቢመጣ እዚህ ጋር እና ቶርኔዶ መቶ እንደዚህ ቢሆን contingency plan አለን ወይ ነው ሄሪኬን ቢመጣ ፍሎድ ቢመጣ ለሱ contingency plan አለው ወይ ለቢዝነሳችን ወይንም አንዳንድ ነገር ነው እሳት አደጋ ቢሆን contingency plan አለን ወይ ለእቃችን ኢንቬንቶሪ በትክክል ነው ወይ ተቀመጠው እና ፕሮቴክት ነው ወይ እቃችን አሴታችን ኢንሹራንስ አለን ወይ ምን የሚለው is contingency plan ያስፈልጋል the purpose of the business contingency plan is to help your business resume normal business operation after a disruptive event እና አንድ ነገር ቢሆን እዚህ ጋር መጥቶ ሰው ቢሰርቅና ሰው መጥቶ እዚህ ጋር ቢረብሽ እንዴት ነው ቢዝነሱን እንቀጥላለን ወይስ እንዘጋለን ያንን ቢዝነስ ነው እና አንድ ነገር ቢሆን ምን አይነት ፕላን ነበረን ነው እና እዚህ ጋር የሚረብሽ ነገር የሚያስቆመን ያንን ቢዝነስን ረብሹ ዞር የሚያደርገው ነገር የሚያዘጋን ነገር ቢኖር ለሱ contingency plan ነበረን ወይ ነው Okay, the importance of action plan ነው creating ምንድነው ብለን action plan ላይ ነው action plan and creating an action plan gives you a clear direction it's a visual guide that will help you achieve your goal in an effective and timely manner a well crafted active plan will help you stay motivated and committed to your goal እና action plan ማለት ይሄንን ነገር በዚህ መንገድ ላርገው ብል ፕላኑ በትክክል ሁሉ ነገር በተዘርዝሬ ባስቀምጠው
አክሽን ፕላን ይሆናል እና አንድ ነገር በዚህ ሰዓት ሰራለሁ በዚህ ገንዘብ ሰራለሁ በዚህ መንገድ አረጋዋለሁ በዚህ ብዬ እሱን በሙሉ ዝርዝር አድርጌ ባስቀምጥ ይቀላል ማለት ነው okay what does action plan include developing an action plan composed of action sets that address all proposed changes the plan should be completed clear and current ሁሉ ነገር ኢንክሉድ ያደርጋል ማለት እዚህ ጋር ይሄን ነገር በዚህ መንገድ ይሰራ እንደዚህ ይሁንና ይሄንን ቤት አስቀባለሁ ብዬ ካልኩኝ ቀለሙን አረንጓዴ ቀለም እዚህ ጋር ይሆና በአረንጓዴና ቢጫ ቀለሞች የተደበላለቀ ቀለም አረጋለሁ ከአብሬው ምፈልገው ይሄ ላይቲንጉን እንደዚህ እንዲሆን ፈልጋለሁ እንደዛ ጣሪያው እንደዚህ እንዲሆን ብዬ በደንብ ነግራለሁና ሁሉን ነገር በትክክልና በባጀቱ እጽፋለሁ ለጣሪያውም ይሄን ያህል ብር ይወጣል ለግርግዳው ይሄን ያህል ምን ብዬ ባጀቱን ሰዓቱን የሚፈጀውን በዚህ ቀን ውስጥ መጨረስ እንዲጨርስ ፈልጋለሁ ምን የሚለው Okay, clear መሆን አለበት ሁሉ ነገር additionally the action plan should include information and ideas you have already gathered while brainstorming about your objective and strategy እና objective ምንድነው ይሄን ቤት ለመቀባት ነው strategy ምንድነው በዛ ሁሉንም ማቅረብ አለበት Okay አሁንም እየቀጠልን ነው ፕሮጀክት ማኔጅመንት ስለ ፕላኒንግ ጋር እየቀጠልን ነው ትንሽ ጋር ብለን ያያየን ነው Okay, type of planning organization planning ለምንድን ነው የሚጠቀሙት ነው ምክንያቱም አንድ ነገር አሁን ቀደም እንዳልኩኝ አንድ ነገር ዲስራፕት ቢያደርግ እዚህ ጋር ቢዝነሱን ሄሪኬን ቢመጣ ዲስራፕት ቢያደርገው ለስንት ቀን ነው ያንን ሄሪኬን ምዘጋው ያንን ሱቅ ዘግቼ የምቀመጠውና በስንት ቀን ውስጥ መክፈት አለብኝ ለስትራቴጂ ያለው ስቶርሙ ከመጣ ለመስታወት መጋረጃውን መስታወት እንዳይሰባብር ፍሎዱ እንዳይገባ ምን ብዬ ቃውን ጠብቄ ዘግቼም ወጥቼ ስቶርሙ ሲያልፍ መጥቼ መቀጠል ይችላል ወይ ምን ማድረግ ይችላል እሱ ለኦርጋናይዜሽን ፕላኒንጉ ለእንደዚህ አራቱን ያክፋል አሳንዱ ስትራቴጂክ ነው ለፕላኒንጉ ጥቅሙ ለስትራቴጂክ ነው ሁለተኛው ለታክቲካል ነው ለሚቀጥለው ለኦፕሬሽናል ነው የሚቀጥለው ለኮንቲንጀንሲ ፕላን ማለት አሁን ቀደም እንዳልኩት ይሄ ባይሳካ ይሄ ለዚህ በዚህ መንገድ ሄዳለሁ የሚለው ኦኬ type of management planning አሁን ደግሞ ማኔጅመንት የሚጠቀሙት ደግሞ ለነዚህ አይነት መንገዶች ነው ቀደም ለቢዝነስ ኦፕሬተር ነው ለማኔጅመንት ነው አንዱ ፖሊሲ ሊሰሩበት ነው ፕላን የሚያስፈልጋቸው ሩል ያቀርቡበት ነው ፕላን የሚያስፈልጋቸው ፕሮሲጀር ሊሰሩበት ነው ፕላን የሚያስፈልጋቸው ፕሮግራም ሊያዘጋጁ ነው ፕላን የሚያስፈልጋቸው ስኬጁል ያደርጉ ነው የተለያየ ነገርን ስኬጁል ለማድረግ እሱ ፕላኒንግ ያስፈልጋቸዋል ባጀት ለመቆጣጠር ነው ፕላን የሚያስፈልጋቸው ፎርካስት ለማድረግ ዛሬ እንደዚህ ሆነ ነገ እንደዚህ ዛሬ እንደዚህ ትላንትና እንደዚህ ከሆነ ነገ እንደዚህ ይሆናል ለማለት Okay. Meaning of strategy. Strategy generally involves setting goals and priority, determine action and achieving a goal, monitoring resources and executing action. Strategy, አንዱ ፕላናችን ለስትራቴጂ መንገድ ነው ስትራቴጂ ስንል ምንድነው አንድ ጎልን እና ፕራዮሪቲያችንን ምንድነው ብለን ለማየት ነው ስትራቴጂ ስናስብና ለስትራቴጂ ፕላኒንግ ስናስብ ለምንድነው ጥቅሙ ይሄ ስትራቴጂ የምናደርገውና አንድ ጎልን ይሄን ነገር እንዲሳካልኝ ማሰብ ስፈልግ የዛን ጊዜ በስትራቴጂ ፕላኒንግ አገባለሁ ማለት ነው ስትራቴጂ describes how the end goal will be achieved by the means እና ስትራቴጂ የሚባለው ይሄንን ነገር በዚህ መንገድ ደርስበታለሁ የሚለውን በዛ ፕላን በዚህ መንገድ ሄጄ ደርስበታለሁ የሚለውን እሱን ፕላን ጋር እንሄዳለን it involves activities such as strategy planning and strategy thinking እና ስትራቴጂ ስናስብ በፕላንና በሐሳብ ጋር በዛ መንገድ የሚደረስበት ነው Okay, strategy planning አሁንም እየቀጠልን ነው strategy planning as a process in which an organization leader determines their
vision for the future as well as identify their goal and objective for the organization. Strategy planning በጣም ቢዝነሶች የሚጠቀሙት አንዱ መንገድ ነውና ምን ይመስላል ቢዝነሳችን ዛሬ እንደዚህ ነው ነገ ምን ይመስላል ወዴት ይሄዳል እንዴት እናደርገዋለን የሚለውን እሱን መንገድ የሚይዙበት ነው The process includes establishing a sequence in which this goal should fall so the organization is enabled to reach its stated vision እና በቪዥን የሚያደርጉት በዚህ መንገድ ብለው ራሳቸው ነገ ወደዚህ መሄድ ፈልጋለውና ፍላጎታቸው የሚያሳኩበት መንገድ ነው ስትራቴጂ የሚጠቀሙትና ስትራቴጂ ለቢዝነስ ከቢዝነስ ፕላን ጋራ በጣም የተሳሰረ ነው Okay, tactical planning. ምንድነው tactical planning ነው? Tactical planning involves breaking up broader defined business goals into a feasible task and short-term activity that you can schedule into your calendar. እና tactic ማለት አንድ ነገርም በቀላል በዘዴ መፍታት ነውና አንዱ tactical planning የሚባለውን ጥቅሙ አንድ ትልቁን ስራ ቆራርጦ በትናንሽ ግሩፕ አድርጎ ስራውን መጨረስ መንገዶች ናቸው it focuses on making a specific plan for completing this task that will eventually lead to reaching the goal laid out in a strategic planning እና strategic planning የሚፈልጉትን ይሄንን እዚህ ጋር ደርሳለን የሚሉበትን ቦታ ለመድረስ የሚጠቀሙት መንገዶች ናቸው እና ምክንያቱም በቀለል ባለ መንገድ የሚደርሱበት መንገድ Okay, operational planning ምንድነው ያልን የቀጠለ ነው Operational planning is the process of planning strategy goals and objective to technical goals and objectives Operational planning የፕላኒንግ መንገድ ነው አንዱ ለስትራቴጂ የሚጠቀሙት ነው እና ኦብጀክት ለስትራቴጂጋቸውን ፕላናቸውን ለመድረስ የሚጠቀሙበት መንገዶች ናቸው An operational planning draws directly from agency and program strategy planning to describe agency and program missions and goals program objectives and program activities እና operational planning መጀመሪያ ቢዝነሱ ምንድነው የሚፈልገው ስትራቴጂክ ፕላኒንጋቸውን ያያል ፕሮግራማቸውን ያያልና በዛ መንገድ ተጠቅሞ ያንን የሚፈልጉትን አንተ በቀላሉ የሚደርሱበት መንገድ ማቅረቢያ ነው ኦኬ contingency planning ቅድም ያየነው ነው ትንሽ እዚህ ጋር ትንሽ ገባ ብለን አይተን እንጨርሳለን ዛሬ contingency planning is defined as a course of action described to help an organization respond to an event that may or may not happen እና አንድ ነገር contingency planning ስንል በዚህ መንገድ ሄደው ካልተሳካላቸው እሱን ትተው ወደዚህ መዞር ይችላሉ ማለት ነው እንደ እንትን ነው ኢመርጀንሲ ላይት ያስፈልጋል ሆስፒታል ውስጥ ድንገት ፓወር ሰርጅ ከሆነባቸውና ኤሌክትሪኩ ከተቋረጠ ሆስፒታሉ እንዲቀጥል ይፈልጋሉ ስለዚህ ባክአፕ እንትና ጀነሬተር አላቸውና ኤሌክትሪኩ ከ15 ደቂቃ በኋላ ተመልሶ ይመጣል ሆስፒታሉ ይቀጥላል ስራውን እና ለኤሌክትሪኩ ተቋረጠ ብሎ አያቆም የተለያየ እንደዚህ ኮንቲንጀንሲ ፕላን ይባላልና ይሄ ባይሳካ በዚህ መንገድ ይሆናል ብለው የሚቀጥሉበት መንገዶች ናቸው contingency plan can also be referred to as plan B because it works as an alternative action if things does not go as planned እና አንድ ነገር ባይሳካ አንድ ነገር ይሆናል ብለው ፌዝ plan B የሚሉት ፌዝ 2 የሚሉት እንደዛ አይነት ስም ይሰጡታል እዚህ ጋር ፕላኒንግ የሚለው ጋር እየቀጠልን ነው ፕላኒንግ ምክንያቱም እዚህ ጋር ሄሪኬን አለ ለተለያየ ነገር አንድ ነገር መጥፎ ነገር ቢመጣ ሄሪኬን ቢመጣ ሳት ቢመጣ ምን ቢመጣ ፋየር ዲፓርትመንት ያዘጋጃል ፖሊስ ዲፓርትመንት ያዘጋጅተዋል ኢመርጀንሲ ዲፓርትመንት ያዘጋጃሉ ኢመርጀንሲ ከመጣ አንድ ነገር ከሆነ እንዴት አድርገን ይሄንን ነገር ተዘጋጅተን እንጨምራለን ቢባል ፕላኒንግ በጣም ኢምፖርታንት ነው
ታክቲካል ፕላኒንግ፣ ኢመርጀንሲ ፕላኒንግ፣ ስትራቴጂክ ፕላኒንግ እና ፕላኒንግ ቅድም እንዳየን ያንን ሶስቱን በደንብ በሚያቅፍ ነው እና አሁን ገባ ብለን እንዴት ነው ብለን እናያለን። እንጨማሪን ማለት ነው። Hi, welcome. Let's see what is plan and what are types of plan. እንኳን መጣችሁና ምንድነው ፕላን ስንል ምን ማለታችን ነው እና ምን አይነት ፕላኒንግ አለ? የታወቁ ብዙ የሚጠቀሟቸው በታክቲካል በቢዝነሶች ትላልቅ ቢዝነሶች ሁሉ ነገር ቦታ ላይ የሚጠቀሟቸው ይሄ ሶስት አይነት ፕላኖች አሉ እና ቀደም እንዳያናቸው እሱን ገባ ብለን ደግሞ ጭማር ልናይ ነው። An itemized proposal for doing or accomplishing something is called as plan. Itemizing ማለት ይሄ ያሉ ይሄ ነገር በዚህ መንገድ ይሄ ነገር በዚህ መንገድ አይተማይዝ ይሆናል እና በዛ መንገድ የሚሄደው እሱን አንድ ነገር ለመስራት ሲባል እሱን በዚህ መንገድ ይሰራ የሚለው እሱ ፕላኒንግ ይሆናል አለች። And what is planning? Planning is determining where to do, what to do, how to do, when to do, and who. Okay, planning ጥያቄ የሚመልስ ነው። ፕላኒንግ ማለት ይሄንን ጥያቄዎች የሚያቅፍ ነው። ማን ይሰራዋል፣ መቼ ይሰራል፣ በየት መንገድ ይሰራል የሚለውን እና how, where, who, when, why የሚለውን እሱን የሚመልስ ነው። እና እሱን ጥያቄ የሚያቅፍ እነዚህን ጥያቄዎች መልሱን የሚያቅፍ ናቸው። ምክንያቱም ሁሉ ጥያቄ በእነዚህ መንገድ የሚጠየቁ ናቸው። በእነዚህ አምስቱን የሚያቅፍ ነው። Who will do? So there are three types of planning: strategic, tactical, and operational. ቅድም እንዳየነው ሶስት አይነት ፕላኒንግ አለ ብለን አይተናል። አንዱ ስትራቴጂክ ነው፣ አንዱ ታክቲካል ነው፣ አንዱ ኦፕሬሽናል ነው። Although there are three different types of plans, but they are interlinked to each another and has got its own importance. ሶስት ብንላቸውም ሶስት ቦታ አለ። ለእያንዳንዳቸው ሶስት ቦታ ብንቆራርጣቸውም እርስ በራሳቸው የተሳሰሩ ናቸውና እርስ በራሳቸው ተሳስረው መስራት የሚችሉ ናቸው አለች። The first one is strategic plan. አሁን ስትራቴጂክ ፕላን የሚለውን እንመልከታለች። It is a way of assessing a business, where you are, where you are going, and where you need to go. ቢዝነሳችንን ምንመዝንበት መንገድ ነው። የት ነው ያለነው፣ ወዴት ነው የምንሄደው እና ምን እያደረግን ነው የሚለውን እሱን የሚመዝን ነው አለች። It is a blueprint of the organization's direction of business. እና ብሉፕሪንት የስራ ቦታ ብሉፕሪንት ነው አለች። እና ይሄ ቤቱን ሲሰሩ ብሉፕሪንት ያስፈልገዋል እና ማፕ ያስፈልገዋል እና ካርታ አይነት ነገር እና እሱን አይነት ማፑን ይነግረናል። ቤቱን አሰራሩ እንደዚህ ነው የሚባለው። የቢዝነስን ብሉፕሪንት እሱን የሚያደርግ ነው። የቢዝነስ ፍላጎቱን እኛ ይሄንን ቢዝነስ ሰራነው እንደዚህ ለማድረግ እንደዚህ ለማስፋፋት እንደዚህ አይነት ነገር ለማድረግ ብለን እሱን የሚመዝን ነው። እሱን ሁሉ የሚያቅፍ ነው። It's a level where we define the vision and mission of the organization, and it is defined by the CEO, directors, and other top level authorities. እና እነዚህን ፕላኒንግ የሚጠቀሙት በብዛት የሚጠቀሙት ለካምፓኒውን የሚጠቀሙት ሲኢኦ ናቸው። የካምፓኒውን ኦነር ናቸው። ቢዝነሱን ኦነሮች ወይንም ይሄንን ነገር በዚህ መንገድ ይሄዱ የሚባሉ ለዛ ለማኔጀር ሌቭል የተቀጠሩ ትላልቅ ቦታ የተቀጠሩ ሲኢኦ ሌቭል የተቀጠሩ እነሱ የሚጠቀሙት መንገዶች ናቸው። It is also a long-term goals typically ranging from 3 እና ሎንግ ተርም ጎል ናቸው። ሎንግ ተርም ማለት ሰፋ ያለ አመት የሚፈጅ ብለው ምክንያቱም እነዚህ ስትራቴጂክ ኮንቲንጀንሲ ምን ስንል የዛን ጊዜ ኮንቲንጀንሲ አሁን ስትራቴጂክ ሁሉ ኮንቲንጀንሲ ፕላን ሁሉ ይጨመርበታል። ስለዚህ እሱን ስንጨምር ረዘም ያለ አመት እንጠቀመው ብለው የሚጠቀሙት ነው። ይሄ ቢሆን በዚህ መንገድ ይሄ ቢሆን በዚህ መንገድ በዚህ መጣበን ይሄን እናደርጋለን የሚለው to 5 years of plan. A lot of deep diving is done at this stage. A lot of SWOT analysis is done.
እና እዚህ ጋር ይሄንን ሲያደርጉ ይሄ ነገር በዚህ መንገድ አያስፈልግም ይሄ መንገድ አይሰራም ይሄንን የሚለውን ብዙ ጊዜ ፈጅበታልና 5 ዓመት ረዘም ያለ ዓመትና በደንብ አስበውበት የሚሰሩት መንገድ ነው ማለት ነው። Next is tactical. A tactical plan አሁን ደግሞ ስትራቴጂን ጨርሳ ወደ ታክቲካል ሄዳለች። describes the steps in action that must be taken to achieve the goals from the strategic plan. It is not tactical plaንን የስትራቴጂን ፕላንን እና የዛን የቢዝነስ ጎላቸውን ፕሮግራማቸውን አይቶ እሱን ተጠቅሞ የሎንግ ተርም ፕላን አይደለም የአጭር ፕላን ላይ ነው። ይሄኛው የዛሬ 5 ዓመት ምን እንሰራለን ቢባል እሱ ታክቲካል ይባላል። ይቅርታ ስትራቴጂ ይባላል። አሁን ታክቲካል ሲባል ግን አጠር ያለ ጎል ነው። ይሄ ነገር በዚህ መንገድ ይሰራና ይሄንን ጨርሰን ይሄን ፕሮጀክት አሁን አስፋልት መስራቱ ፕሮጀክት ሲሆን እሱ ፕሮጀክቱ ሲያልቅ አስፋልት ሜንቴናንስ ፕሮጀክት ይሆናል። እሱ ስትራቴጂክ ላይ ይገባል። ረዘም ያለ ነው። በየ5 ዓመቱ ተመላልሰን አስፋልቱን እናሳድሳለን እንላለን። ማለት ባጀት ይቀመጥበታል። በየ5 ዓመት የሚታደስበት መንገዶች አንዴ ከተሰራ በኋላ ተተውታ እዛ ጋር አንድ አስፋልት ተሰራ ይሱ አንድ ፕሮጀክት ይባላል። አስፋልቱ ካለቀ በኋላ ስትራቴጂክ ፕላን ይገባል። ስትራቴጂክ ፕላኑ እንዴት አድርገን ይሄን አስፋልት በየጊዜው እናሳድሳለን በየ3 ዓመቱ የተቀዳደደ ቦታ ካለ እሱ እንሞላለን በየ6 ዓመቱ በየ5 ዓመቱ ደግሞ ሄደን ሀብለን አዲስ ሌየር እናስቀምጥበታለን ምን ይያሉ ባጀት ያስባሉ ምን ይላሉ። ታክቲካል አጠር ያለ ነው አጭር ጎል ነው። It is a medium or short term plan ranging from 6 months to 1 year defined by the middle እና ፕላኑ ለ6 ወር እስከ 6 ወር እስከ 1 ዓመት የሚሰራ አይነት ነገሮች ነው። አጭር ፕላን ነው። management. For example, it's like specifying new products, processes or standards to meet the mission and vision of the organization. እና እሷ የራሷን ኤግዛምፕል ብላ ሰጠች እና የኦርጋናይዜሽኑ ላጭሩ አንድ አይነት አጠር ያለ ጎል ያላቸው የሚያሳኩበት መንገድ ነው አለች። The third one is operational. አሁን ደግሞ ኦፕሬሽናል ጎል ምንድነው ብላ ወደዛ ልንሄድ ነው። An operational plan is a point by point plan that gives us a way how a group or area will contribute to the accomplishment of the organization. ኦፕሬሽናል ስንል ደግሞ how የሚለውን ጥያቄ መልስ የሚሰጥ ነው እና በግሩፑ በኤሪያው በዲቪዥኑ እንዴት ያንን ስራ ይረዳልና ያስጨርሰናል የሚለው ላይ እሱን አይነት መልስ ላይ የሚገባ ነው። Junior level people or the frontliners define this. እና እነሱ ደግሞ ከሰራተኛ ከአለቃዎቹ ጋር አብረው የሚሄዱት ሰዎች የተሰጣቸውን ስራ እንዴት እንደሚጨርሱበት እነሱ የሚያዘጋጁት መንገዶች ናቸው ማለት ነው። It is done on the daily or weekly basis. እና በየቀኑ አዲስ ይሄንን ፕላን በየቀኑ ተመካክረው የሚሰሩት ነው እና እሱ ኦፕሬሽናል ፕላን ይሆናል ማለት ነው። Operational level plan is divided into 2 categories. Operational የሚባለው ሁለት ቦታ የተከፋፈለ ነው። Single use plan. It's አንዱ single use plan ይባላል አለች። Time plan, specially designed for different and non-occurring situations and projects. እና single use plan ማለት አንድ ጊዜ ተጠቅመው የሚያልቅ ፕላን ነው ማለት አንድ ከተሰራ በኋላ ተመልሶ እንትን የሚል አይደለምና ከዛ በላይ ሰዓትና ጊዜ የማይጠየቅ ማለት ነው። Second type of operational plan is standard plan. ሁለተኛው አይነት ደግሞ ስታንዳርድ ፕላን ይባላል አለች። It is not a fixed plan. It is designed to be used again and again. It can be modified as and when required as per the business needs. ይሄ ፊክስ ስታንዳርድ ፕላን ማለት ደግሞ አንድ ነገር ስታንዳርዳይዝ የሚያደርግ ነው ማለት በትንሹ ፕላኑን በዚህ መንገድ የሚሄድ ነው ማለት እዚህ ጋር ዶክተሮች ሰርጀሪ የሚያደርጉ በሙሉ እጃቸውን እንዲታጥበው በሳሙና መታጠብ አለባቸው ጓንቲ ማድረግ አለባቸው ምን ማድረግ አለባቸው እሱ ምንም አይነት ሰርጀሪ መጠቀም ይችሉት ነው። ከዛ ግን
ገባ ብሎ ደግሞ አብሮት ሌላ ነገር ከፈለገ አየሩን ማጽዳቱ ምኑን የሚባለው ደግሞ እሱን በሰርጀሪ በእያንዳንዱ ሆስፒታል በራሳቸው መንገድ የሚያደርጉ ስለዚህ ጥቅሙ ሰፋ ያለ ነው ግን ስታንዳርድ ማለት ሚኒመም ሪኳየርመንት የሚያደርግ ማለት ሚኒመም ሪኳየርመንት የሚያዘጋጅ ነው for example policies procedures etc እና እንደዚህ አይነት ስታንዳርድ ፕላን የሚባለው ፖሊሲ ያቀርባሉ በዛ መንገድ ፕሮሲጀር ምን ብለው እሱን አይነት ነገር የሚያቀርቡት እሱ የስታንዳርድ ፕላን ይባላል